እያንዳንዱ ሰዓት የከበረ ነው ፊት አባ አባ የምንልበት የጊዜ የከበረ ነው እና እናመሰግናለን። አባታችን ሆይ አንተ ደግሞ በዙፋን ላይ ያለው የእስራኤል ቅዱስ ክቡር ነህና እናከብርሃለን። ንጉሥ ነህና እናነግስሃለን። እግዚአብሔር ሆይ ለአንተ የሚገባውን አምልኮ ለአንተ የሚገባውን መስዋዕት ይዘን የመጣንልህን ማንኛውንም ከልባችን የሆነውን ፍቅር ሁሉ ለአንተ እንሰጥሃለን። ኢየሱስ እዚህ ያለ ነው እናከብር ነው እዚህ ያለ ነው እናሞግስ ነው እዚህ ያለ ነው ጌታ ኢየሱስ የሰጠንን እናቶች በሙሉ በኢየሱስ ክርስቶስ ስም በሰማዩ በረከት ሁሉ እንድትባርካቸው በኢየሱስ ክርስቶስ ስም እንጸልያለሁ። የሰጣቸው ልጆች ሁሉ እንድትባርክ ልጆቻቸው አድገው ጌታ ሆይ በቤት ስራን የሚሰሩ ለአንተ የሚታዘዙ አንተን የሚፈሩና የሚያከብሩ ብላቴናዎች እንዲሆኑ በኢየሱስ ስም እንጸልያለሁ። እግዚአብሔር ሆይ ለእያንዳንዳቸው ደግሞ የሰጣቸውን የእናትነት ኃላፊነት ሁሉ የሚወጡበትን ጸጋ እንድትሰጣቸው በኢየሱስ ስም እለምናለሁ። ይህን ጊዜ ለአንተ ለከበርከው ለኢየሱስ ስጣና